Hey guys, ደፍረኝ እንደናችሁ እንግዲህ ዛሬ ብዙ ሰዎች ስለሚቸገሩበት ነገር እናወራለን። እሱም ተፈቀደው ወይ ደግሞ ሉዝ ስኪን ነው። ብዙ ጊዜ በእጃችን በሆዳችን ማንገታችን አካባቢ ይፈጠራል። ለዚህ ደግሞ በርካታ ምክንያቶች ኖርት በአንደኝነት ግን እድሜ መጨመርና ክብደት መቀነስን ተከትሎ ይመጣል። ስለዚህ አሁን መፍትሄዎቹን እንመለከታለን። መጀመሪያው ነገር በቂ ኮላጅን መመገብ ነው። ኮላጅን ለቆዳችን ጥንካሬ እንዲሁም የመለጠጥና የመሰብሰብ አቅሙን የሚሰጥ ስለሆነ በሰውነታችን ውስጥ በቂ ኮላጅን ከሌለ ቆዳችን የመሰብሰብ አቅሙ ያጣ ይችላል። ብዙውን ጊዜ ኮላጅንን በታብሌት መልክ ከመድኃኒት ቤት ማግኘት የምንችል ቢሆንም ከተለያዩ ምግብ አይነቶች ለምሳሌ እንደ አፕሪያተር፣ ነጭ ሽንኩርት፣ አሳ፣ የበሬ ስጋና አፕል የመሳሰሉት ምግቦች በመመገብ ማግኘት ይቻላል። በሁለተኛ ደረጃ የምንመለከተው መፍትሄ ጡንቻን ለመገንባት መቻል ነው። ቆዳ ከበርካታ ዋሳት የተሰራ ድርብ ሽፋን ነው። ስለዚህ እነዚህ ሽፋኖች ወይም ደግሞ ሌየርስ በተፈጥሯቸው ተለጣጭ ናቸው። ተጨማሪ ስብ ሰውነታችን ውስጥ በሚኖር ጊዜ ወደፊት ተለጥጠው ይወጣሉ ማለት ነው። ስለዚህ በምናቃጥልበት ጊዜ በአጥንታችንና በቆዳችን መካከል ክፍተት ይኖራል። በዚህ ምክንያት ቆዳችን የመንጠልጠል ባህሪ ይኖረዋል። ታዲያ ጡንቻ መገንባት ከዚህ ጋር ምን አገናኘው ካልን ጡንቻ መገንባት ይህን ክፍት ቦታ በመሙላት ቆዳችን እንዲወጠር ያደርጋል። ለዚህ ነው ከክብደት መቀነስ በኋላ ሬዚስታንስ ትሬኒንግ ወይም ደግሞ ክብደት የማንሳት እንቅስቃሴ የሚመከረው። በሰውነታችን ውስጥ ያለው የጡንቻ መጠን ሲጨምር እነዚህ አዲስ የጡንቻ ህዋሳት ተጨማሪ ኃይል ስለሚፈልጉና በቀላሉ ብዙ ኃይል ስለሚያቃጥሉ የቀነሰውን ክብደት አስቀጥለን ለመሄድ እንችል ይረዳል። ሶስተኛው ነገር ደግሞ ቆዳችንን በደንብ መንከባከብ ነው። የተለጠጠ ቆዳችን ተሰብስቦ ወደ ቦታው እስኪመለስ ድረስ የራሱን ተፈጥሯዊ ሂደት ይጠብቃል። በዚህም ስኪን ሪጀነሬሽን ወይም ደግሞ አዲስ የቆዳ ህዋሳትን መገንባትና ማትሪክስ ሪኮንስትራክሽን ወይም ደግሞ አዲስ የቆዳ ሌየር በመገንባት ሂደት ውስጥ ቆዳችን ያልፋል ማለት ነው። ታዲያ ይህን ሂደት የሚያደናቅፉ ነገሮችን ማለትም እንደ ሲጋራ ማጨስ፣ ብዙ አልኮል መጠጣትና ለፀሐይ ብርሃን ከፍተኛ ሁኔታ መጋለጥን ማስወገድ ይኖርብናል። አራተኛ ደረጃ ደግሞ የምናየው በተለያዩ ቆዳን ለመወጠር የሚያገለግሉ ክሬሞችን መጠቀም። ነገር ግን እነዚህ ማግኘት ውድ ሊሆን ስለሚችል ተፈጥሯዊ የሆነውን የእንቁላል ነጩን ክፍል መቀባት እንችላለን። ይሄ ደግሞ ምክንያቱ ለምንድነው? በፕሮቲን የበለጸገ ስለሆነ ቆዳችን የመለጠጥና የመጠንከር አቅም እንዲኖረው የሚያግዙትን እንደ ኢላስቲን ኤንድ ኮላጅን የተባሉ ንጥረ ነገሮችን ለቆዳችን ስለሚያቀርብ ነው። ከዚህ በተጨማሪ ደግሞ እነዚህ ንጥረ ነገሮች ቆዳችን ሞይስቸራይዝድ እንዲሆን ያደርጉልናል። እንዴት እንጠቀመው ወደሚለው ሀሳብ ደግሞ ስንመጣ መጀመሪያ እንቁላሉን ሰብረን እቃ ላይ እናደርገዋለን። ከዛን አስኳሉን እናወጣና ነጩ ፓርት ወይም ይሄ ውሃ የሚመስለው ፓርት ጠብጠብ እያደረግን ሰውነታችን እንቀባለን። ከዛ ለ15 ደቂቃ እንቆይና እንታጠባለን። ይህንንም በሳምንት ከ2-3 ጊዜ መጠቀም የምንፈልገውን አይነት ውጤት ሊያሳየን ይችላል። ብዙ ጊዜ ቆዳችን በራሱ ሂደት ወደ ቦታው የሚመለስ ቢሆንም አንዳንዴ ግን በጣም ብዙ ኪሎ በፍጥነት ወይም ደግሞ ጤናማ ባልሆነ መንገድ ስንቀንስ የበዛ ሉዝ ስኪን ይኖረናል ወይም ደግሞ የትርፍ ቆዳ የሚለው ነገር ይኖረናል። ስለዚህ ከላይ የተጠቀሱትን መንገዶች ሞክረን ማስተካከል ካልቻልና የገንዘብ አቅም ካለ ሌዘር ስኪን ታይትኒንግ ወይም ደግሞ ሰርጀሪ ማሰራት እንችላለን። ለዚህ ደግሞ ሐኪሞችን ማማከር። እንግዲህ ከላይ የተጠቀስናቸውን መንገዶች ተጠቅማችሁ ቆዳችሁ ማስተካከል ትችላላችሁ። ቆንጆ ቆዳ ሊኖራችሁ ይችላል። ነገር ግን እነዚህ ነገሮች ለማሳካት ጊዜ መስጠት ያስፈልጋል። ምክንያቱም ይሄ ነገር በሳምንት ጊዜ ውስጥ አልመጣም። ስለዚህ በሳምንት ጊዜ ውስጥ ሊጠፋ ይችላል። ሶ ጊዜ ሰጥተን ተስፋ ሳንቆርጥ መሞከር አለብን ማለት ነው። እሺ ጋይስ፣ የዛሬ ቪዲዮአችን ይህን ይመስል ነበር። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።